ሰላም ጤና ይስጥልን እንደምን ቆያችሁ ውድ የአክፈንቲዮ ተከታታዮች ተካልኝ ነኝ ዛሬ በሌላ ቪዲዮ መጥቻለሁ አካውንቲንግ ፎር ኢንቨንተሪ ኦር አካውንቲንግ ስታንዳርድ 2 ኢንቨንተሪን የተመለከተ ጉዳይ ይዤላችሁ መጥቻለሁ ለዚህ ዩቲዩብ አዲስ የሆናችሁ ሰብስክራይብ በማድረግ ዩቲዩብ ቤተሰብ መሆን ትችላላችሁ ቤተሰብ የሆናችሁ ላይክ ሼር ማድረጋችሁን አትርሱ ዛሬ ስለ accounting for inventory recognition measurement related issue ምናወራ ይሆናል so inventory as you know part of current asset balance sheet section ውስጥ current asset ነው basically the most liquid asset next to cash and receivable report ምናደርገው ስለዚህ cash እና receivable ቀጥሎ ወይም ከካሽ እና ከተሰብሳቢ ገንዘብ ቀጥሎ inventory ሪፖርት እናደርጋለን የት ባላንስ ሺት ከረንት አሴት ሴክሽን ውስጥ ነው ሶ IS2 ወይም ኢንተርናሽናል አካውንቲንግ ስታንዳርድ 2 ኢንቨንተሪን በተመለከተ ሁሉንም ጉዳዮች የሚዳስስልን ስታንዳርድ ሆኖ ይመጣልን ባይስ ኢንቨንተሪ ማለት ምን ማለት ነው ስለዚህ ኢንቨንተሪ መቼ ይመዘገባል እንዴት ይመዘገባል ሜዠርመንት ኢሹን እናወራለን ማለት ነው so according to this IS2 inventory ማለት ነው ይላል inventories are assets held for sale in ordinary course of business አሴት ኢንቨንተሪ ማለት ማንኛውም አሴት ለሽያጭ ያቀረበ ማንኛውም አሴት ለሽያጭ ከቀረበ ለሽያጭ ተብሎ ከቀረበ ordinary course of business ነው ordinary course of business ማለት በተለመደ ለምሳሌ ሪቴል ካምፓኒ ከሆነ የሽያጭ ድርጅት ከሆነ የዚህ primary operation ምንድነው purchasing and selling ነው እየገዛ መሸጥ ነው that's ordinary course of business ነው በተለመደው የቢዝነስ ስራ ዋናው ስራ ይሆናል ማለት ነው ስለዚህ primary operation sales ከሆነ ያ ድርጅት ሪቴል ካምፓኒ ወይም ሆልሴለር ሊሆን ይችላል ወይም እየገዛ እቃዎችን እየገዛ የሚሸጥ ከሆነ ለዛ ድርጅት ያ አሴት ምንድነው ኢንቨንተሪ ብለን እንወስደዋለን ኢንቨንተሪ ነው ለሽያጭ የቀረበ እቃ ነው ወደ ማኑፋክቸሪንግ ከሆነ ደግሞ በማኑፋክቸሪንግ ድርጅት ውስጥ ከሆነ ኢንቨንተሪ ማለት ምን ማለት ነው in the process of production for such sale you see በምርት ሂደት ውስጥ ኦኬ በምርት ሂደት ውስጥ አልፎ ለሽያጭ የሚቀርብ እቃ ምን ብለን እንወስደዋለን ኢንቨንተሪ ብለን እንወስደዋለን ብሎ ነው የሚወስደው or any asset available or held in the form of material or supply to become consumed right to become consumed in the production process or in the rendering of service okay አገልግሎት ለመስጠት ወይም በምርት ማምረት ሂደት ውስጥ እንደ ግብአትነት ወይም በአቅርቦት መልክ okay የምንጠቀመው ከሆነ ያ ምን ብለን እንወስደዋለን ኢንቨንተሪ ነው ብለን እንወስደው ስለዚህ በሁለት አይነት ድርጅት ነው ያያለው አንዱ መርቻንዳይዚንግ ቢዝነስ ነው ወይም ደግሞ መርቻንዳይዚንግ ቢዝነስ ማለት እቃዎችን ከአምራቾች እየገዛ ወደ ፋይናል ኮንሱመር ወይም ደግሞ ለደንበኞች የሚሸጥ ነው ሌላኛው ደግሞ ራሱ እያመረተ የሚሸጥ ነው ስለዚህ የገዛ የሚሸጥ ከሆነ ኢንቨንተሪ ማለት ማንኛውም እቃ ለሽያጭ የተቀረበ maybe ቢልዲንግ ሊሆን ይችላል ላንድ ሊሆን ይችላል ኢኩዊፕመንት ሊሆን ይችላል ፈርኒቸር ሊሆን ይችላል ለሽያጭ እስከቀረበው ድረስ let's consider that inventory ብሎ ነው የሚያስቀምጠው በማኑፋክቸሪንግ ከሆነ ግን ሶስት አይነት ኢንቨንተሪ ነው የሚኖረው በመርቻንዳይዚንግ ቢዝነስ ውስጥ አንድ ኢንቨንተሪ ነው ያለው እሱም ለሽያጭ የቀረበ ኢንቨንተሪ ነው ያ ምን እንለዋለን መርቻንዳይዚንግ ኢንቨንተሪ ተብሎ ሪፖርት ይደረጋል okay merchandising inventory በማኑፋክቸሪንግ ቢዝነስ ውስጥ ከሆነ ግን ሶስት አይነት ኢንቨንተሪ ነው የሚኖረው ሶስት አይነት ኢንቨንተሪ ይኖራል raw material inventory work in process inventory and finished good inventory ተብሎ ለሪፖርት ይደረጋል ማለት ነው ስለዚህ ለግብአትነት የቀረበ ከግብአትነት ወጥቶ በምርት ሂደት ውስጥ ያለ ግን ያላለቀ እንደገና የምርት ሂደቱን አልቆ ፋይናል ጉድስ ሆኖ የተዘጋጀ ወይም ለሽያጭ የቀረበው ኢንቨንተሪ ተብሎ ሪፖርት ይደረጋል ማለት ነው so በዚህ ውስጥ ሌላኛው ኢሹ ሪኮግኒሽን ኦፍ ኢንቨንተሪ ነው መቼ ኢንቨንተሪ ሪኮግናይዝ እናደርጋለን ኢንቨንተሪ መቼ ነው ሪከርድ የምናደርገው ኢንቨንተሪ ነው ወይም ከረንት አሴት ነው ብለን ኢንቨንተሪ ነው ብለን ሪከርድ የምናደርገው መቼ ነው this IFRS standard ምንድነው የሚለን inventories are recognized from the day that the entity has or takes the risk and rewards of the ownership of the inventory you see ይሄ ስታንዳርድ የሚነግረው ኢንቨንተሪ ነው ብለን ምን መዘገበው መቼ ነው ይላል መቼ ነው ሪስክ እና ሪዋርድ ወይም ደግሞ ተያያዥ ቤኔፊት ኤንድ ሪስክ ተያይዞ የሚመጣል ኦነርሺፕ ትራንስፈር ሲደረግ ማለት ነው ሴለሩ ለባየሩ ባለቤትነትን አስተላልፎ የሚሰጥበት ቀን ላይ ኢንቨንተሪውን ሪከርድ እናደርጋለን ምን ማለት ነው ባለቤትነትን የወሰድንበት ቀን ይኖራል ስለዚህ ለምሳሌ ባለቤትነት ካልተላለፈ
ከአሴቱ ጋር ተያይዞ ያለው ቤኔፊት ማለት ምን ማለት ነው? አሴቱን በመያዛችን አሴቱን የሚሰጠን ጥቅም አለ ወይ እንሸጠዋለን ወይ ደግሞ አሴቱ ራሱ ሰርቪስ ሊሰጠን ይችላል። ከአሴቱ የምንጠቀመው ጥቅም አለ። ኦር አሴቱን በመያዛችን የሚመጣ ጉዳት ሊኖር ይችላል። ሪሌትድ ዳሜጅ ኦብሰለንሲ ሊሆን ይችላል። ኦኬ ትራንስፈር ካል ሴለሩ ለባየሩ ትራንስፈር ሲያደርግ ያ ትራንስፈር የተደረገበት ቀን ኢንቨንተሪ ሪከርድ ማድረግ እንችላለን። ሪከርድ ኢን ዘ ባላንስ ሺት ወይም ደግሞ ፋይናንሻል ስቴትመንት ላይ ሪከርድ የኛም መሆኑን ነው የምናሳየው። ኢንቨንተሪው የኛ መሆኑን ኦነሩ እኛ እንደሆን የዛ ኢንቨንተሪ ባለቤት እኛ እንደሆን የምናሳይበት ነው። ስናሳይ ኢንቨንተሪ ወደኛ ሲመጣ ምን ይዞ ነው የሚመጣው? ሪሌትድ ሪዋርድ አዝ ዌል አዝ ሪስክ አለው ማለት ነው። ሪስክ ኦፍ ዳሜጅ፣ ሪስክ ኦፍ ኦብሰለንሲ ሊኖረው ይችላል። ዋን ሴለሩ ካስተላለፈልን ባለቤትነትን በህጋዊ መንገድ ካስተላለፈልን ሪሌትድ ቤኔፊት አዝ ዌል አዝ ሪስክ ዊል ቢ ካፕቸርድ ባይ ዘ ባየር። ራሱ ባለቤቱ ገዢው ባየሩ ራሱ ጥቅም ካለው ይጠቀምበታል፣ ጉዳትም ካለ በዛው ልክ ሼር ያደርጋል ማለት ነው። ይሄ መቼ ነው ኢንቨንተሪ ሪኮግናይዝ የምናደርገው የሚለን ነው። ሶ ኢንቨንተሪስ አር ሪኮግናይዝድ ፍሮም ዘ ዴይ ዛት ዘ ኤንቲቲ ሃዝ ቴክ ሪስክ ኤንድ ሪዋርድ ኦፍ ኦነርሺፕ ኦፍ ዘ ኢንቨንተሪ። ባለቤትነትን የወሰድንበት ቀን ያቺ ቀን ላይ መመዝገብ እንችላለን። The second issue is about measurement. The standard IFRS standard states that inventory should be measurable at the lower of cost and net realizable value. The IFRS inventory measure የምናደርግበት either cost ነው ይላል፣ either using cost, the lower of cost or NRV ነው ይላል። NRV whichever is low ባነሰው ሪፖርት አድርጉ ነው የሚለን ስታንዳርዱ የሚነግረን። ኢንቨንተሪ ሜጀር የምናደርገው either original cost or NRV whichever is low ከሁለት ባንዱ ባነሰው። ኮስት ማለት ቀጥሎ ምናይ ይሆናል። ኮስት ማለት ኦሪጂናል ኮስት ኦፍ ዘ ኢንቨንተሪ ነው። NRV ኮምፔር እናደርጋለን። ሁለት የሚነጻጸር ነገር አለ። አንደኛው ኮስት፣ ሌላኛው ደግሞ ኔት ሪያላይዛብል ቫልዩ ከሁለቱ ባንዱ ያነሰ ነው። ኔት ሪያላይዛብል ቫልዩ ደግሞ ምን ማለት ነው? ኤስቲሜትድ ሴሊንግ ፕራይስ ማይነስ ኤስቲሜትድ ኮስት ኦፍ ኮምፕሊሽን ነው። ስለዚህ አሴቱን ብንሸጥ የምናገኘው ፕራይስ አለ። ሽጠን የምናገኘው ፕራይስ አለ። ዛት ኤስቲሜትድ ሴሊንግ ፕራይስ አለን። ያንን ሽያጭ ለመፈጸም ደግሞ የምናወጣው ወጪ አለ። ዲስፖዛል ኮስት ይባላል። በሁለቱ መካከል ያለው ዲፍረንስ ኤንአርቪ ነው። ኤንአርቪ ማለት ምን ማለት ነው? ኤስቲሜትድ ሴሊንግ ፕራይስ ኤስቲሜትድ ሴሊንግ ፕራይስ ማይነስ disposal cost ብለን ነው። so estimated selling price actually the market price of the inventory at the time of measurement ነው። ሜጀር በምናደርግበት ጊዜ የሚኖረው estimated selling price አለ። ይሄንን ለመሸጥ ደግሞ necessary cost ነው። necessary cost of completion እንለዋለን። cost of completion ይሄ estimated cost necessary to make sales ሽያጩን ለመፈጸም አስፈላጊ ወጪ ሊኖረው ይችላል። ራይት ብሮከሬጅ ሊኖር ይችላል፣ ትራንስፖርቴሽን ሊኖር ይችላል። ያ ምን ይባላል? ዲስፖዛል ኮስት ነው። የሁለቱ ዲፈረንስ ምን እንለዋለን እኛ? ኔት ሪያላይዛብል ቫልዩ። so the value of net realizable value compared with costs then either cost or NRV will be used as a measurement of inventory. right ግልጽ ነው። ስለዚህ ኮስት እና NRV ኮምፔር እናደርጋለን። ከሁለት ባንዱ ያነሰው ነው። ለምንድን ነው ይሄንን ከሁለት ባንዱ ያነሰው የሚያስቀምጠው? the issue of conservatism principle በኋላ ላይ በሌላ ይሄንን estimated ወይም NRV እንዴት ካልኩሌት እንደምናደርግ ስለምናይ ኮንሰርቫቲዝም ፕሪንሲፕል ምን እንደሆነ እዛ ጠቆም ማድረግላችኋለሁ። so cost and measurement ላይ cost or NRV ኮምፔር እናደርጋለን። ከሁለት ባንዱ ያነሰውን ሪፖርት እናደርጋለን ማለት ነው፣ ወይም ሜጀር እናደርግበታለን። okay there is some exception for inventory. some producers of inventory of agricultural, mineral or forest product ሊኖሩ ይችላሉ። any inventory like definitionን ካሟላ ኢንቨንተሪ ማለት ለሽያጭ የቀረበ ዕቃ ነው ወይም በፕሮዳክሽን ፕሮሰስ ውስጥ እንደ ግብአትነት የሚያገለግል ወይም ሳፕላይ እና አቅርቦትነት የምንጠቀመው ኮንሱም የምናደርገው ከሆነ ወይም በምርት ሂደት ውስጥ የሚያልፍ ከሆነ ኢንቨንተሪ ነው ብለናል። ያንን ዴፊኒሽን ያሟላ በሙሉ ኢንቨንተሪ ነው ብንልም አንዳንድ የኢንቨንተሪዎች አሉ። ለምሳሌ ከግብርና ውጤቶች ጋር የተገናኘ የሚነራል፣ ማዕድን፣ ፎሬስት ፕሮዳክቶች ይኖራሉ። እነዚህ በኤንአርቪ ወይም ሜጀር የምናደርጋቸው በኔት ሪያላይዛብል ቫልዩ ብቻ። ኔት ሪያላይዛብል ቫልዩ ቅድም ግን ያየነው ምንድነው? ሜጀርመንት ኮምፔሪንግ ዘ ኮስት ኤንድ
ኔት ሪላይዛብል ቫልዩ ራይት አነጻጽረን ከሁለቱ ባንዱ ያነሰው ነው። እንዲህ አይነት ነገሮች ሲኖሩ ግን ለራሳቸው ስታንዳርድ አለ። ኔት ሪላይዛብል ቫልዩ ነው ሪፖርት የምናደርገው ወይም ሜዥር የምናደርገው በኔት ሪላይዛብል ቫልዩ ነው። የአግሪካልቸራል ፕሮዲዩስ ይኖራል፣ ሚነራል ኦር ወይም ፎሬስት ፕሮዳክቶች ይኖራሉ። እነዚህ ራሱን የቻለ ስታንዳርድ አለው። ግን በዛ ስታንዳርድ ቢሆንም ሜዥር የምናደርገው በኔት ሪላይዛብል ቫልዩ ነው። ኔት ሪላይዛብል ቫልዩ ምንድን ነው? ኤስቲሜትድ ሴሊንግ ፕራይስ ማይነስ ዲስፖዛል ኮስት አድርገን ወይም ደግሞ ይሄ አክሰፕተብል ኢንዱስትሪ ፕራክቲስ ከሆነ ወይም ተቀባይነት የሚኖረው ከሆነ ኔት ሪላይዛብል ቫልዩ ሪፖርት እናደርጋለን። ዘን ኢንስቲድ ኦፍ ዋት ሎወር ኦፍ ኮስት ኦር ኤንአርቪ። እነዚህ ኤክሰፕሽናል አሉ። እነዚህ ኤንአርቪ ተጠቅመን ነው ሪፖርት ወይም ሜዥር የምናደርገው ማለት ነው። ሜዥር የምናደርገው then the second issue is what are items to be considered as cost of inventory. It is very important to know the cost of inventory. So the cost of inventory will consist of all of the following costs. እነዚህን ሁሉ ኮስቶች ያካተተ ነው። ስለዚህ የኢንቨንተሪ ኮስት እንጠየቅ። የመጀመሪያው cost of inventory include purchase price ነው። okay the original purchase price ነው። እቃውን የገዛንበት ዋጋ የመጀመሪያው cost of inventory ብለን ነው የምንወስደው። okay cost purchase price as part of purchase እቃውን የምንገዛው ከሆነ ገዝተን የምንሸጥ ከሆነ የዛ እቃ ለምሳሌ for example let's say car or vehicles መኪና ገዝተን የምንሸጥ ከሆነ የመኪናውን ይሄ መኪና ምንድነው ለሽያጭ የሚቀርብ ከሆነ ኢንቨንተሪ ነው ብለን ነው የምንወስደው። ስለዚህ የዚህን መኪና ዋጋ ወይም ኢንቨንተሪ ዲተርሚን አድርጎ ብንባል purchase price አለ plus any import duties and other taxes. Import duty and other tax if it is from other country. ከሌላ ሀገር የምንገዛ ከሆነ እቃውን ከሌላ ሀገር ገዝተን የምናስገባ ከሆነ ሪሌትድ ምናለን ኢምፖርት ዲዩቲ አለ የምናስገባበት ታክስ ሊያስከፍለን ይችላል። እሱን እንጨምርበታለን ኢንቨንተሪ ኮስት ይሆናል ማለት ነው። ፕላስ then transport ይኖራል። transport cost, handling and any other cost directly attributable to the acquisition of finished goods. ይሄንን እቃ ወይም ከእቃው ጋር ተያይዞ የሚወጣ ከሆነ ማንኛውም ኮስት ከእቃው ጋር ተያይዞ እቃው ለአገልግሎት ዝግጁ እስኪሆን ድረስ ተያያዥ ወጪዎች ካሉ በሙሉ ኢንቨንተሪ ኮስት ብለን ነው የምንወስደው። ስለዚህ ትራንስፖርት is very important። እቃው እኛ ጋር መጥቶ አገልግሎት እንዲሰጥ የግድ ትራንስፖርት ከፍለን ማምጣት አለብን። ስለዚህ ኮስት ኦፍ ኢንቨንተሪ ይሆናል። ሎዲንግ አንሎዲንግም ሊኖር ይችላል። ስለዚህ ከሌበር ጋር የተገናኘ የጫኛ አውራጭ ካለ እሱን እንከፍላለን። because እነዚህ ኮስቶች ካልወጡ እቃው ምንድነው it will not be ready for the intended purpose ለምንፈልገው አገልግሎት ዝግጁ መሆን ስለማይችል የግድ እነዚህ ኮስቶች ማውጣት አለብን። ተያያዥ ወጪ ከሆነ ዳይሬክትሊ ነው የሚለው ቀጥተኛ ግንኙነት ካላቸው እነዛ ኮስቶች በሙሉ ይደመሩና ምን ይሆናሉ? cost of inventory ይሆናል if it is purchased. okay የሚገዛ ከሆነ ነው። then ምን እንቀንሳለን? any trade discount. okay we have to deduct any trade discount. okay we have to minus or deduct trade discount, rebate and other similar amounts. ተመሳሳይ ለምሳሌ ሻጩ ዲስካውንት ከሰጠን trade discount ካለ ከጠቅላላ ኢንቨንተሪ ኮስት ይቀንሳል። አንዳንዴ ሪፈንደብል ፈንድ ሊኖር ይችላል። ሪቤት እና ሪፈንደብል ናን ሪፈንደብል ከሆነ should be added back እንደምርበታል። ናን ሪፈንደብል ታክስ፣ ሪፈንደብል ከሆነ ግን ሪቤት ከሆነ እንቀንሳለን። any other related or similar amount should be deducted to arrive at total cost of inventory. እነዚህን አይተሞች የምንወስደው መቼ ነው? if the inventory is purchased. okay የምንገዛው ወይም ደግሞ የገዛነው ከሆነ እነዚህ ነገሮችን ኮንሲደር እናደርጋለን። The second issue is cost of conversion. okay this one is cost of conversion. production company ወይ manufacturing company ከሆነ ማቴሪያል ይገዛል፣ ሰራተኛ ይቀጥራል። እነዚህን ወደ finished good የሚቀየር ከሆነ የዛ ኮስት ወይም የዛ እቃ ኮስት ምን ያካትታል? direct material cost አለ፣ labor cost አለ፣ production overhead አለ። production overheads are total indirect cost ምንላቸው ናቸው። total indirect cost but necessary for producing a product እቃውን ለማምረት አስፈላጊ ኮስቶች ናቸው። እነዚህ በሙሉ ደምረን ምን ነው ቶታል ኮስት ኦፍ ኢንቨንተሪ እንለዋለን ወይም ደግሞ ቶታል ኮስት ኦፍ ፊኒሽድ ጉድ ይሆናል ማለት ነው። and the other one is other cost incurred in bringing the inventory to the present location and condition is any costs. okay እዚህ ጋር ከተጠቀሱት ውጪ ማንኛውም ኮስት እቃውን ለሚፈልገው ወይም ደግሞ ለሚያስፈልገው ሁኔታና ቦታ
ኦኬ እስኪደርስ ድረስ የሚወጣ ኮስት ካለ ሙሉ በሙሉ ኮስት ኦፍ ኢንቨንተሪ ተብሎ ይወሰዳል። እቃው ዝግጁ ካልሆነ የምንፈልግበት ቦታ ካልደረሰ the inventory is not ready okay for the intended purpose ለምንፈልገው ጉዳይ ዝግጁ አይደለም ማለት ነው። ዝግጁ እስኪሆን ድረስ የሚያስወጣን ከሆነ ደግሞ ያንን ኮስት በሙሉ ኮስት ኦፍ ኢንቨንተሪ ብለን እንወስደዋለን ማለት ነው። ኦኬ so the types of costs which would not be included in cost of inventory, some of the costs may not be included. አንዳንድ ኮስቶች cost of inventory ሆኖ ላይካተቱ የሚችሉ አሉ። እነዚህ ኮስቶች እነዚህ ናቸው። so abnormal amount of wasted material, labor or other production costs. Abnormal amount of wasted material, this one is related to በደንብ ለማየት cost and management account ውስጥ accounting ላይ normal and abnormal ኮስቶች ይኖራሉ። normal cost estimated ነው። normal cost ማለት በnormal efficient production process ውስጥ costs may be incurred ሊኖር ይችላል። okay that cannot be controlled. okay ልንቆጣጠረው የማንችለው ግን ፕሮዳክሽናችን efficient የሆነ ፕሮዳክሽን ፕሮሰስ ውስጥ wastage ሊኖር ይችላል፣ ብክነት ሊኖር ይችላል፣ ወጪ ሊኖር ይችላል። ያ ኖርማል ኮስት ስለሆነ ኮስት ኦፍ ጉድስ ላይ ይደመራል። ግን ኮንትሮል ማድረግ የምንችለው ሚኒማይዝ ማድረግ የምንችለው ማስቀረት የምንችላቸው ሆነው ግን የሚወጡ ከሆነ በማቴሪያል ሊሆን ይችላል፣ በሌበር ሊሆን ይችላል፣ ወይም other production cost abnormal cost ነው። instead of inventory cost ምን ብለን ነው እነዚህን የምንይዛቸው? ኤክስፐንስ ነው። ኢንቨንተሪ ኮስት ብለን ሳይሆን የምንወስደው ሎስ ተብሎ ሪፖርት ይደረጋል። ስለዚህ abnormal cost should be recorded as expense or loss ብለን ሪፖርት እናደርጋለን። right abnormal cost loss ነው ማለት ነው። the other one is storage cost if it is not related. ተያያዥ ከሆነ maybe used as cost of inventory. Storage cost except costs which are necessary in production process before further production stage, right? ኤክሰፕት ይላል በፕሮዳክሽን ፕሮሰስ ውስጥ ለፋርዘር ለምሳሌ አንድ ማቴሪያል ወደ ፕሮዳክሽን ፕሮሰስ ገብቶ ማያልቅ ከሆነ ወርኪንግ ፕሮሰስ ነው። ወርኪንግ ፕሮሰስ በሂደት ላይ ስለሆነ ሳምዌር ስቶር ልናደርግ እንችላለን። ያንን ከዛ ጋር ተያያዥ በምርት ሂደት ውስጥ ተያያዥ ሆኖ እስካለ ድረስ ሜቢ ኮስት ኦፍ ኢንቨንተሪ ብለን ልንወስደው እንችላለን፣ ወይም ኮስት ኦፍ ፊኒሽድ ጉድ ልናደርግ እንችላለን። ይህ ካልሆነ ግን ስቶሬጅ ኮስት ኢዝ ኖት ፓርት ኦፍ ኮስት ኦፍ ኢንቨንተሪ. The other one is administrative overhead. These are indirect costs related to administrative activity which is not related to bringing the inventory to the present location. እቃውን ለሚፈለገው ሁኔታና ጥቅም ለማድረስ ሆኖ የሚወጡ ሳይሆን እቃው ቢኖርም ባይኖርም እነዚህ ማይቀሩ ወጪዎች ናቸው። administrative overhead, salary of administrative staff ሊኖሩ ይችላሉ። ከአንድ ፕሮዳክሽን ወይም ከአንድ እቃ ጋር ግንኙነት ማይኖራቸው ስለሆነ እነዚህ administrative overhead expense ተብሎ ሪፖርት ስለሚደረጉ ነው ኢንቨንተሪ ኮስት ብለን ማለት ነው። ኢንቨንተሪ ኮስት ኦፍ ኢንቨንተሪ ነው ማለት ምን ማለት ነው? should be cared capitalize አደረግን ማለት ነው። capitalize እናደርጋለን throughout the process እቃው ሲሸጥ ወደ ኤክስፐንስ የሚቀየረው through cost of goods sold ለዛ ነው። ስለዚህ administrative overhead is expense ነው እንጂ cost of inventory አይደለም ማለት። the other one is selling cost. this one is after production ስለሆነ ምርቱ ከተመረተ በኋላ ልንሸጥ ስንል ለምሳሌ ማርኬቲንግ ሪሌትድ ኮስት ሊኖር ይችላል፣ ሴሊንግ ኮስት ይሆናል ማለት ነው። ሴሊንግ ኮስት is not cost of inventory አይደለም ማለት ነው። ሴሊንግ ሪሌትድ ኮስት ነው፣ ኤክስፐንስ ብለን ሪፖርት እናደርገዋለን። ለዛሬ ይዤላችሁ የመጣሁት ይሄን ነው። ፓርት 2 ይቀጥላል። ቪዲዮን ከወደዳችሁ ላይክ ማድረጋችሁን አትርሱ። ለሌሎች ተደራሽ እንዲሆን ሼር ማድረጋችሁንም እንዲሁ አትርሱ። ሰብስክራይብ በማድረግ ቤተሰብ መሆናችሁን ማረጋግጡ። የደወል ምልክቷንም እየተጫናችሁ በየጊዜው ቪዲዮዎች ሲለቀቁ ኖቲፊኬሽን እንዲገባላችሁ ማድረግም ትችላላችሁ። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ።